ሰላም ጤና ስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ ከዜናዎቹ ጋር መልእክተ ዮሐንስ አብራችሁ ቆይታ አድርጋለሁ እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ የአማራ ክልል ማህበረሰብ ጦርነቱን ህዝባዊ እንዲያደርጋው የክልሉ ርዕሰ መስተዳድር አቶ አገኘው ተሻገር ጥሪ አቀረቡ። የህዋት የሽብር ቡድን ጦርነቱን ህዝባዊ ስላደረገው የአማራ ክልል ማህበረሰብም በተመሳሳይ መንገድ ጦርነቱን ህዝባዊ እንዲያደርጋው የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር ጥሪ አቀረበዋል። ርዕሰ መስተዳድሩ ዛሬ በሰጡት መግለጫ የህዋት የሽብር ቡድን በአናነት በሶስት ግንባሮች ማለትም በሰሜንና በደቡብ ጎንደር እንዲሁም በሰሜን ወሎ ወረዳ መፈ ጻሙን ገልጸዋል በዚህም በየደረሰበት ሴቶችን ደፍሯል የገለሰብና የመንግስት ንብረቶችን ዘርፏል ወጣቶችንም አፍኖ ወስዷል ብለዋል የሽብር ቡድኑ በወረራቸው አካባቢዎች የመከላከያ ሰራዊት የአማራና የተለያዩ ክልሎች ልዩ ኃይሎች የአማራ ሚሊሻና ፋኖች ቡድኑን ለመደምሰስ ወታደራዊ እርምጃ እየወሰዱ መሆኑንም ገልጸዋል በዚህም በሽብር ቡድኑ ላይ ከባድ ሰባዊና ቁሳዊ ኪሳራ መድረሱንም አቶ አገኘው ጨምረው ተናግረዋል በአማራ ክልል በመራብ ግንባር በህዋት ታጣቂዎች ላይ በተወሰደው እርምጃ ቡድኑ ከፍተኛ የሆነ ሰባዊና ቁሳዊ ኪሳራ እንደደረሰበት ታወቀ። በአማራ ክልል በመራብ ግንባር በዛሬማ በጫውበርና በበር ማርያም በተባሉ አካባቢዎች ላይ የሀገር መከላከያ ሰራዊት ያየር ኃይል ለሰራዊቱ ደጀን የሆነው የአማራ ህዝብ የክልሉ ልዩ ኃይልና ታጣቂው በመቀናጀት በሽብርተኛው ህዋት ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰባዊና ቁሳዊ ኪሳራ እንደደረሰበት ተገልጿል። ይህን ተከትሎም በበርካታ ተሽከርካሪዎች አስከሬኖችን ጭኖ ወደ ማይጸብሪ የወሰዱ ሲሆን በዚህም ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድኑ ከፍተኛ ወታደራዊ አመራር አስከሬንም በፓትሮል ታጅቦ ወደ ማይጸብሪ ተወስዷል ተብሏል። በተመሳሳይ በአድርቃይ በነበረው የታጣቂው ቡድን ላይ የሀገር መከላከያ ሰራዊት እንዲሁም የክልሉ ልዩ ኃይልና ታጣቂው ኃይል እርምጃ መውሰዱ ተገልጿል። የሽብርተኛው ታጣቂ ቡድን አመራሮችም የቀረው ኃይል ወደ ማይጸብሪ እንዲሸሽ ትዕዛዝ የሰጡ ሲሆን በእነዚሁ አካባቢዎች ተቆርጦ የቀረውን የአሸባሪውን ታጣቂ ኃይል እዚያው ለማስቀረትና ለመደምሰስ እርምጃው ተጠናክሮ ቀጥሏል ተብሏል። በተያዘም በጋሸና ግንባር ሳሊናና ጎብጎብ በተባሉ አካባቢዎች በአሸባሪው ቡድን ላይ በተወሰደ ያየር ጥቃት እርምጃ ቡድኑ ከፍተኛ ሰባዊና ቁሳዊ ኪሳራ እንደገጠመው ተገልጿል። ይህን ተከትሎም ቡድኑ ወደ ኋላ በመሸሽ ከሰሜን ወሎ ዞን እስታይሽ አሁን ተገኝ ጋሸና ገራገርና ፍላቂት ከተሞች ላይ ከመንግስት ተቋማት መንግስታዊ ካልሆኑ ድርጅቶችና ተቋማት እንዲሁም ከህብረተሰቡ በርካታ ንብረቶችን በመዝረፍ ይዞ ለመሸሽ ሙከራ ማድረጉም ታውቋል። ይሁን እንጂ ቲሃ በተባለ አካባቢ ላይ አርሶ አደሩ ንብረቱን ይዞ እንዳይሄድ በከፈተበት የደፈጣ ተኩስ ተደናግጦ ሲደናበር የአማራ ልዩ ኃይልና ታጣቂው በቦታው በመድረስ ከአርሶ አደሩ ጋር በመቀናጀት በወሰዱት እርምጃ በትላንትናው ዕለት የዘረፈውን ንብረት ጥሎ መሸሹም ታውቋል። አሸባሪውን ቡድንና የትግራይን ህዝብ አንድ አድርጎ መመልከት የትግራይ ህዝብ ያለውን ታሪክ አለመረዳት ነው ሲሉ የትግራይ ብልጽግና ፓርቲ ኃላፊ ተናገሩ። የትግራይን ህዝብ ሰባዊ ጋሻ አድርጎ የሚጠቀመውን አሸባሪ ቡድንና ህዝቡን መለያየት ያልተቻለበት ምክንያት አንድ ለአምስት አደረጃጀት መያዙና ዲሞክራሲያዊ ተቋማት አለመኖራቸው ተጠቃሽ ምክንያት ናቸው ተብሏል። አዲስ አበባ የኖረ መቀሌን ከስብሰባው ውጪ ለማደሪያነት እንኳን ይጸየፍ የነበረው ቡድን ራሱን በኢኮኖሚ ያጠናከረ የትግራይ ህዝብ 1.8 የሴፍቲኔት ተጠቃሚን ጨምሮ 29.2 በመቶ ያሉ ከድህነት ወለል በታች መሆኑን ጥናቶች ማረጋገጣቸውን የብልጽግና ፓርቲ ኃላፊዎች ተናግረዋል። አመኘበት ነው መሄጃ ስላጣው ወይም ሌላ ነገር ስለሆንኩ አይደለም ህወሓትም ቃወሙ መሄጃ ስላጣው አይደለም አመኘበት ኢትዮጵያዊነቴን አመኘበት ነው ለኢትዮጵያ ህዝብ መስዋዕት ከፍላለሁ ምክንያቱም አባቶቼ ቤተሰቦቼ ናቸው ይሄን አገር ያተረፉልኝ ስለዚህ ያንን አንደርስታንድ ተደርጎ መስራት መቻል አለብን በኢኮኖሚ እነሱ ሀብታሞች ናቸው የትግራይ ህዝብ ግን ያው ደሃ ነው እንደሚታወቀው በቅርቡ ባለፈ በተጠና 29.2% ከድህነት መስመር ወለል በታች ነው 1.8 የሴፍቲኔት ተጠቃሚ ነው ማለት ነው። ስለዚህ እንደ እቃ ነው መያዣ ነው የተጠቀሙበት ያ የሆነበት ግን እንዳልኩ ግራውንዱ
ውሾህ ስለዘራበት ነው። ፒኤልኤፍ ሴራኛ ነው የሴራ ፖለቲካም ሊቅ ነው እሱ። ስለዚህ የትግራይ ህዝብ በውሸት ፕሮፓጋንዳ ሸውደውታል እና ህዝቡን አታለውታል። ያታለሉት ምንድነው? እነሱ እንደሚሉት የትግራይ ህዝብ ነፃ ውጪ እንደሆኑ ለትግራይ ህዝብ እንደታገሉ ነው ሲነግሩት የከረመ። በተግባር ግን በተጨባጭ ለትግራይ ህዝብ እንዳልታገሉ ግን አረጋግጧል። የትግራይ ህዝብ ፍትህ አላገኘም፣ ከድህነት አልወጣም፣ ከስደት አልወጣም። የትግራይ ህዝብ ያረፈበት ቀንም የለም። ለ27 ዓመት ወደ ኋላ ከተመለስን እንደመላ የኢትዮጵያ ህዝብ በስቃይ ውስጥ የቆየ ህዝብ ነው። ከዛ ጋር ይሄን ስቃይ ያደረሰበት ደግሞ ያው እንደሚታወቀው ቲፒኤልኤፍ ነው። ኢህአዴግ በሚል ባዋቀረው የራሱ መደብ ኢትዮጵያን አፍኖ ጨቁኖ የትግራይ ህዝብንም ጨቁኖ የቆየ መሆኑን ይታወቃል። ይሄን መሆኑ ይሄን እነቱ ይሄን ይያለ አሁንም የትግራይ ህዝብ ሌላ ጨቋኝ እንዳለውና ሌላ ሊጨፈልቀው የመጣ ኃይል እንዳለ ጣላት እንዳለው በውሸት ፕሮፓጋንዳ በማስመሰል ብዙ የተሳሳቱ ወጣቶችን ከጎን ማሰለፍ ይችላል። መፍትሄው ቀላል ነው፣ አሁን ተጀምሯል። የኢትዮጵያ ህዝብ አንድ ሆኗል። አሁን ከጭቆና ከጸረ ዲሞክራሲ ከኢፍትሃዊ የሆነ ክፍፍል ሀብት ወደ ተሻለ የክፍፍል ሀብት ወደ ተሻለ ዲሞክራሲ ወደ ተሻለ ፍትህ እየመጣ ነው። አሁን መሰረቱ ተይዟል፣ መነሻው ቤንችማርኩ ተስተካክሏል። ስለዚህ አሁን የኢትዮጵያ ህዝብ አንድ የሆነ ስለሆነ የኢትዮጵያ ህዝብ አሁን በጀመረው የትግራይ ህዝብ ነጻ ያወጣዋል። አንድ ሁለተኛ እዛ ያለን ፓርቲም ይሁን ሲቪል ሶሳይቲም በደንብ እየተደራጀ ንቃተ ህሊና የህብረተሰባችን በደንብ ክብ እያረግን እየሰራን ነጻ ይወጣል። ዋና ነጻ አውጪ ግን የኢትዮጵያ ህዝብ ነጻ ይወጣል። ይታወቃል እኮ አሁን ያ ሁሉ ውድ ዋጋ እየተከፈለ ያለ እኮ ለትግራይ ህዝብ ሲባል ነው። መከላከያ ህይወት እየከፈለ ያለ፣ ሪሶርስ እየጠፋ ያለ ለትግራይ ህዝብ አንድነት ህልውና ሲባል ስለሆነ በኢትዮጵያውያን አንድነት የትግራይ ህዝብ ነጻ ይወጣል። ባልደረባችን ኢዮብ ደመቀ ከትግራይ ብልጽግና ፓርቲ ጽፈት ቤት አመራሮችና ከትግራይ ተወላጆች ጋር ቆይታ አድርጓል። ዝርዝሩን በምሽት የዜና ወጃችን ይዘን የምንቀርብ ይሆናል። ኢትዮጵያ የገጠማትን ወቅታዊ ፈተና በመጠቀም በርካታ ቡድኖችና ሀገራት አላማቸውን ለማሳካት የተቀናጀ ጥረት እያደረጉ መሆናቸውን ዶረን ኒኮል የተባሉ ጸሐፊና መምህር ገለጹ። ከቀይ ባህር ባለው የንግድ መስመር በተጨማሪም አሜሪካ ከአካባቢው ሀገራት ስታጋብሳቸው የነበሩት ዚንክና ፎስፌትን የመሳሰሉ ውድ ማዕድናትን ምክንያት በማድረግ ከቻይና ጋር ሁለንተናዊ ፍጥጫ ውስጥ ስለመግባቷ ጸሐፊው ጠቅሰዋል። የፖለቲካ ሳይንስ መምህሯን አን ጄራልድን ዋቢ ያደረጉት ጸሐፊው አሜሪካ በህዝብ ከተመረጠው የአብይ አህመድ አስተዳደር ይልቅ ይህንን ፍላጎቷን ሲያስጠብቅላት የቆየውን ህዋት መንበሩ ላይ ለመመለስ ድጋፍ እያደረገችለት ነው ብለዋል። ከጥቂት ቀናት በፊት ኢትዮጵያ መጥተው የነበሩት ሳማንታ ፓወርን ጨምሮ የአሜሪካ ባለስልጣናት ህዋት በአማራና አፋር ክልል ወረራ አድርጎ በርካቶች ሲሞቱና ሲፈናቀሉ ንብረት ሲወድም የላሊበላ ቅርሶች ጉዳይ እንደሚያሳስባቸው ከመግለጽ ባለፈ ለማውገዝ እንኳን አለመፈለጋቸው ድርጅቱና አሜሪካ ያላቸውን ስር የሰደደ ትስስር ያሳያል ሲሉም ገልጸዋል። ይህንን ጉዳይ የቀድሞው የአሜሪካ ፕሬዚዳንት ኦባማም ሆኑ የቢል ክሊንተን አስተዳደሮች የድርጅቱን ክፍተቶችና ጥፋቶች በዝምታ ሲያልፉ ነበር ብለዋል። በአሜሪካ ባለስልጣናት ለፍላጎታቸው መሟላት ይጠቅመናል በሚል የሚታገዘው ህዋት ላለፉት 30 ዓመታት ከ30 ቢሊዮን ዶላር በላይ ገንዘብና በርካታ ወርቅ ከሀገር አሸሽቶ ኢትዮጵያ ላይ የህልውና ስጋት በመፍጠር ላይ የሚገኝ መሆኑንም በመረዳት አፍሪካ ላይ ያላቸውን ፖሊሲ መለስ ብሎ ለመፈተሽ መልካም አጋጣሚ እንደሆነ መምህሩ ማስረዳታቸውን የዘገበው ኢዜአ ነው። ልክ እንደ ማንኛውም ሉዓላዊ ሀገር ሁሉ ኢትዮጵያም የገጠማትንና የሚገጥማትን ችግር የመፍታት ኃላፊነት የራሷ ነው ሲሉ በኢትዮጵያ የህንድ አምባሳደር ሮበርት ሼትኪንቶንግ ተናገሩ። ኢትዮጵያውያን የገጠሟቸውን ችግሮች የመፍታቱ ኃላፊነት የራሳቸው መሆኑን ህንድ ታምናለችም ብለዋል። አምባሳደሩ ይህን ያሳወቁት ህንድ ከብሪታንያ ቅኝ አገዛዝ ነጻነቷን የተቀዳጀችበትን 75ኛ ዓመት በአዲስ አበባ በሚገኘው የህንድ ኤምባሲ ባከበረችበት ወቅት ነው። እንደ ማንኛውም
ማንኛውም ሉዓላዊ ሀገር ሁሉ ኢትዮጵያም የገጠማትንና የሚገጥማትን ችግር የመፍታት ኃላፊነት የራሷ መሆኑን የገለጹት አምባሳደር ኢትዮጵያ የተሻለውን የማድረግና የወደፊቱን የመወሰን ስልጣን በራሷ እጅ ላይ ያለ ነው ብለዋል። አሁን ላይ በኢትዮጵያ ያለው ችግር በራሳቸው በኢትዮጵያውያን አቅም እንደሚፈታ ያነሱት አምባሳደሩ ሁሉንም ነገር በኢትዮጵያ የሚፈታ ነው ሲሉ የተናገሩት ለአልአይን ኒውስ ነው። የፌደራል ፍርድ ቤቶች ከነሐሴ 16 ቀን 2013 ዓ.ም ጀምሮ እስከ መስከረም 30 ቀን 2014 ዓ.ም በከፊል ዝግ እንደሚሆኑ ተገለጸ። ከሐምሌ 30 ቀን ጀምሮ ዝግ እንደሚሆኑ በአዋጅ የተደነገገ ቢሆንም በፍርድ ቤቶች ዝግ የሆነው በሚቆዩባቸው ቀናት አስቸኳይና ጊዜ የማይሰጡ ከዜጎች መሰረታዊ መብቶችና ከሀገር ሰላምና ጸጥታ ጋር ግንኙነት ያላቸው ጉዳዮች ሊከሰቱ ስለሚችሉ እነሱን ለማስተናገድ እስከ መስከረም 30 ቀን 2014 ዓ.ም ድረስ በከፊል ዝግ ሆነው እንዲቆዩ ተወስኗል። ይሁን እንጂ ፍርድ ቤቶች የዜጎች መብቶችን የሚያስከብሩና የፍትህ ተቋማት በመሆናቸው የፍርድ ቤት ውሳኔና ትዕዛዝ ለሚያስፈልጋቸው ጉዳዮች ወቅታዊ ምላሽ መስጠት እንዲቻል ፍርድ ቤቶች በከፊል ዝግ ሆነው እንደሚቆዩ መወሰኑን ገልጿል። የፌደራል ከፍተኛ ፍርድ ቤትና የመጀመሪያ ደረጃ ፍርድ ቤቶች ውዝፍ መዛግብት ነጻ የማድረግ ጽኑ አላማቸውን እውን ለማድረግ በከፊል ዝግ የሆኑበትን ጊዜ በማራዘም ከነሐሴ 16 ቀን 2013 ዓ.ም ጀምሮ እስከ መስከረም 30 ቀን 2014 ዓ.ም በከፊል ዝግ እንደሚሆኑ አስታውቋል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩባቸው ቀናት አስቸኳይና ጊዜ የማይሰጡ ከዜጎች መሰረታዊ መብቶች ከሀገር ሰላምና ጸጥታ ጋር ግንኙነት ያላቸው የጊዜ ቀጠሮ የዋስትናና የግድ ጥያቄዎች የሚያጃና የብርበራ ትዛዞች በተፋጠነ ስነ ስርዓት የሚታዩ እጅ ከፍንጅ ወንጀሎች እንዲሁም ከቤተሰብ ከህፃናት ቀለብና አስተዳደግ ጋር የተያዙ አጣዳፊ መሰረታዊ ጉዳዮች ይታያሉ ተብሏል። እንዲሁም ይግባኝ የተባለበት ጉዳይ ከመታየቱ በፊት የተላለፈው የእስራት ቅጣት ጊዜ የሚያልቅ ወይም በአመክሮ ከስር መፈታት ውጤት ሊያስከትሉ የሚችሉ ጉዳዮች እንዲሁም ሌሎች አስቸኳይነታቸውና አጣዳፊነታቸው የታመነባቸው ጉዳዮች በተረኛ ችሎቶች እንደሚስተናገዱ ከጠቅላይ ፍርድ ቤት ፕሬዝዳንት ጽፈት ቤት የተገኘው መረጃ ያመለክታል። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ ከደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ምክትል ሚኒስትር ዴንግ ዳው ጋር በወቅታዊና ሁለትዮሽ ጉዳዮች ዙሪያ ተወያይተዋል። በውይይቱ አምባሳደር ነቢል በህዳሴ ግድብ ድርድር ሂደት፣ በትግራይ ወቅታዊ ሁኔታ እንዲሁም በአረንጓዴ አሻራ መርሃ ግብር አተገባበር ዙሪያ ያሉ አዳዲስ ለውጦችን በተመለከተ ለምክትል ሚኒስትሩ ገለጻ አድርገዋል። የሁለትዮሽ ትብብሩን ከማጠናከር አንጻር ኢትዮጵያ ቀደም ሲል ለ145 ደቡብ ሱዳናውያን ተማሪዎች ከሰጠችው ነጻ የትምህርት ዕድል በተጨማሪም በቀጣይ ሳምንት በተለያዩ የህክምና ዘርፎች ስፔሻላይዝ የሚያደርጉ ዕጩዎችን ምልመላ እንደሚያደርግ አስታውቋል። ምክትል ሚኒስትሩ በበኩላቸው ኢትዮጵያ ለደቡብ ሱዳን ተማሪዎች የምትሰጠውን ነጻ የትምህርት ዕድል ሀገሪቱ ያለባትን የሰለጠነ የሰው ኃይል እጥረት እያቃለለ መሆኑን በመግለጽ ምስጋናቸውን አቅርበዋል። የህዳሴው ግድብ ሲጠናቀቅ ለአካባቢው ሀገራት የሚተርፍ ጥቅም እንዳለውን በመግለጽ የሁለተኛ ዙር ሙሌት በስኬት በመጠናቀቁ የተሰማቸውን ደስታ ገልጸዋል። መንግስት የሰብአዊ እርዳታ ወደ ትግራይ ክልል እንዲደርስ እያደረገ ያለውን ጥረት አበረታች ነው ያሉት ደንግዳው አንዳንድ ዓለም አቀፍ ተቋማት በአካባቢው ያለውን ሁኔታ አስመልክቶ የሚያወጧቸው ዘገባዎች ገንቢ ሚና ይኖራቸዋል ብለው እንደማያምኑም አንስተዋል። የኢትዮጵያ አየር መንገድ ስራውን በተገቢው መንገድ እንዳይወጣ አልፎ አልፎ እንቅፋት እንደሚገጥመው መንግስት እንደሚያውቅ በመግለጽ ችግሩን ለመቅረፍ አስፈላጊውን ማስተካከያ እንደሚያደርግ ምክትል ሚኒስትሩ ቃል መግባታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት ያገኘነው መረጃ ያመለክታል። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህ ይመስላሉ። ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ።